Das Mahl wird unter das Kudus Adu Amenak. Amen. የተከበሩ አባታችን መምህር ቆሞስ አባ ገብረስላሴ ጥበቡ የዚህ ታላቅ መንፈሳዊ ጉባኤ ሰብሳቢ፣ የተከበራችሁ ሊቃውንተ ቤተ እግዚአብሔር አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በደመ ክርስቶስ የከበራችሁ ክርስቶሳውያን አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በኃያልና በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከዚህ ደረሳችሁ? አሜን። ለመንግስቱ ሽረት፣ ለዘመኑ ብልት ርፈት የሌለበት ለወረ ባህሪ አምላካችን አባታችን እግዚአብሔር ሁላችንንም እንደኛ ኃጢአት እንደኛ በደል ተመልክቶ ሳይቆጥር እንደሱ ምሕረት እንደሱ ቸርነት በምሕረቱና በቸርነቱ ድምፅ ከሩቅም ከቅርብም ሰብስቦ ለቀጠሮ አውቅቶ በዚህ በአንድ ላይ ተሰባስበን ቃሉን እንድንሰማ ስለፈቀደልን ስሙ በእኛ በልጆቹ አንደበት የተመሰገነ ይሁን። አሜን በሉ እስቲ። አሜን። ሰላም እንደምን አመን ያለው? አቤት። ቃሉን እንድንሰማ ስለፈቀደልን ነው። እንደ እግዚአብሔር መንፈስ ቅዱስ ቅዱስ ፈቃድ በተሰጠኝ ጊዜ በተሰጠኝ የትምህርት ርዕስ ላይ እንነጋገራለን። ወደ ርዕሱ ከመሄዴ በፊት ግን ለራሴ ለትምህርታችን ርዕስ መንደርደሪያ የሚሆን ኃይለ ቃል ልንገራችሁና ወደዚያ እንሸጋገራለን። ሁላችሁም ከኔ ጋር ናችሁ? አቀድም አይኩቶቶ ለእግዚአብሔር በእንተ ኩሉ ግብር እስመ ተሰማት ሃይማኖትክሙ ውስተ ኩሉ አጽናፈ ዓለም። ይህንን ኃይለ ቃል የተናገረው ታላቁ ሐዋርያ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በመንፈስ ቅዱስ ወልዶ በመንፈስ ቅዱስ ያሳደጋቸው የእምነት ልጆች ነበሩት። ለኒህ በመንፈስ ቅዱስ ወልዶ ላሳደጋቸው እውነተኛ ልጆቹ የላከው የምስጋና ክታብ ነው። ከሁሉ በፊት ከሁሉ አስቀድሜ ሃይማኖታችሁ በዓለም ሁሉ እንዲሰማ እንዲነገር ያደረገ አምላኬን በልዩ በኢየሱስ ክርስቶስ ስም አመሰግናለሁ አለ። ሃይማኖታችሁ በዓለም ሁሉ እንዲሰማ እንዲነገር እንዲወራ ያደረገ አምላኬን በልዩ በኢየሱስ ክርስቶስ ስም አመሰግናለሁ። ለዚህ ወንጌል አስተማሪ የሆንኩ
እግዚአብሔር ለኔ ምስክሬ ነው ይላል። ያረው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 8 ላይ የሚገኝ ኃይለ ቃል ነው። ጠፉ ስንባል ህይወት እየሰጠ፣ ተበተኑ ስንባል እየሰበሰበ፣ ወደቁ ስንባል እያነሳ፣ በሃይማኖታችን በእምነታችን እለት እለት ኃይል ጉልበት እየሆነ በሃይማኖታችን በእምነታችን ከአንድ ላይ ለዚህ ታላቅ ለወንጌል ዓላማ የሰበሰበን የአባቶቻችን አምላክ ታላቁ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ቅድም በህታችን በኩል እንደተነገረው እንደሰማችሁት እንደሰማነው እኔም እድሉ ገጥሞኝ ለዚህ ታላቅ ጉባኤ ለዚህ ታላቅ መንፈሳዊ ል ስለሰጠኝ እንደ ቅዱስ ጳውሎስ አምላኬን በልጁ በኢየሱስ ክርስቶስ በኩል አመሰግናለሁ። እስቲ አመስግኑልኝ ለኔ ብላችሁ ነው። ለእግዚአብሔር መቅናት የሚል ነው እንግዲህ የዚህ ታላቅ ጉባኤ መሰረታዊ ርዕስ ወይም አጀንዳ ልንለው እንችላለን። መሰረታዊ ርዕስ ወይም አጀንዳ ለእግዚአብሔር መቅናት። በመጀመሪያ ደረጃ ቅናት ማለት ምን ማለት ነው? ቅናትስ ምንድን ነው? እንደ መጽሐፍ ቅዱስ ሐሳብ እንደ ቴዎሎጂ ምሁራን አገላለጽ ቅናት በሁለት ልንከፍለው እንችላለን። ቅድም አባታችን አንዳንድ ጥያቄዎች እያነሱ መልሱልኝ ስለዋችሁ ዝም ትሉ ነበርና እንመልስ እንሳተፍ። እንደተረዳሁት ስብከት አይመስለኝም ትምህርት ነውና ስንሳተፍ መኖርም ደስ ይለዋል ሌሎችም ይገባቸዋል ማለት ነው። ስለዚህ አለፍ ያለፍ አንዳንድ ነገሮች ልጠይቅ እችላለሁና በተቻለ መጠን ያው ለመመለስ ሙከራ አድርጉ ለማለት ነው። በዚህ አጋጣሚ ባህሪ ነግሬያችሁ ልለፍ። አባታችን ትናንትና አይተውኛል። ቅናትን በሁለት አይነት መንገድ ወይም ደረጃ ልንከፍለው እንችላለን። አንደኛው የመጀመሪያው ስጋዊ ወይም ምድራዊ ቅናት ነው። ስጋዊ ወይም ምድራዊ ቅናት ነው። ይህንን ቅናት የማያውቅ የለም መቼም። ሁለተኛውና ዋነኛው ቅናት መንፈሳዊ ወይም ሰማያዊ ቅናት ነው። ይህ ምድራዊ ቅናት ወይም የስጋዊ ቅናት ምንጩ መነሻው አካሉ የቅናቶች አመንጭ የሆነው ዲያብሎስ ወይም ሰይጣን ነው። የመንፈሳዊ ቅናት መነሻው ምንጩ ወይም አካሉ ደግሞ ማን ነው? እግዚአብሔር ነው። ክብር ምስጋና ለስሙ ይሁን። እግዚአብሔር ነው። የመንፈሳዊ ቅናት መነሻው ምንጩ አካሉ እግዚአብሔር ነው። ስለዚህ መምህራኑ ቅናት ወይም መንፈሳዊ ቅናት የራሱ የእግዚአብሔር መለኮታዊ ባህሪ ነው። የራሱ የእግዚአብሔር መለኮታዊ ባህሪ ነው። ምን ነው አልኳችሁ? መንፈሳዊ ቅናት የምንለው መነሻው ምንጩ ራሱ እግዚአብሔር ብሎ ባህሪው ደግሞ የራሱ የእግዚአብሔር ባህሪ ነው መንፈሳዊ ቅናት። ለዚህም
ራሱ አምላካችን እግዚአብሔር እኔ አምላካችሁ እግዚአብሔር ነኝ እስከ 5000 ትውልድ ድረስ ምሕረት የምሰጥ እኔ አምላክ እግዚአብሔር ምን አምላክ ነኝ ይላል ቀናተኛ አምላክ ነኝ እስከ 5000 ትውልድ ድረስ ምሕረት ለልጅ ልጅ የማድል የምሰጥ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ከኔ ሌላ ከኔ ውጪ ለተቀረጹት ምስሎች አትስገድ ወይም እነሱን አምላክ አታድርግ ይላል የሰራዊት ጌታ እግዚአብሔር ስለዚህ የመንፈሳዊ ቅናት መነሻው ምንጩ ራሱ እግዚአብሔር ነው ዳሪም የእግዚአብሔር ነው ኦሪት ዘዳግም ምዕራፍ 5 ቁጥር 8 ላይና ኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ እናገኛለን። በሁለተኛ ደረጃ መንፈሳዊ ቅናት የምንለው ራስን አሳልፎ መስጠት ነው። ራስን አሳልፎ መስጠት ራስን መለወጥ ይሄንን ባጭር ማለትን እናልፈው ታላቁ የእግዚአብሔር ሰው ኤልያስ ስለ እግዚአብሔር ቀንቶ እግዚአብሔርን ከልቡ ያመለከ በሚያስተምርበት ወቅት እኔ ቀናተኛ አምላክ ነኝ ብሎ የተናገረ የእግዚአብሔርን አምላክነት ትተው እረስተው ሰዎች በሰማርያ ከተማ ጣዖት ሰርተው ጣዖት አቁመው ለጣዖት ሲሰግዱ ኤልያስ ይቀና ነበር። ቀናተኛ ነው ብሎ ለተናገረው ለእግዚአብሔር አጥብቆ ይቀና ነበር። ስለዚህ ከእለታት አንድ ቀን ታላቁ የእግዚአብሔር ሰው ኤልያስ እግዚአብሔርን ነው ጠየቀው መሰላችሁ ወገኖቼ? ወደ ረጅሙ ወደ ተራራው ወጣ ከተማውን ትቶ ቢያስተምር ቀናተኛ ለሆነው አምላክ ቢናገር ህዝቡ አልሰማ አለ። ህዝቡ ደነደነ ጆሮ ዳባ ለበሰ አለ። ስለዚህ እግዚአብሔርን ትተው ሰዎች ሌላ ካመለኩ ሌላ አምላክ ከተከተሉ እኔ ባላይ ይሻለኛል ብሎ ከከተማው ወደ ላይ ወደ ተራራው ወደ ጫካ ወጣ እና እግዚአብሔር በረድኤት ተገለጸለት። ክብር ምስጋና ለእግዚአብሔር ይሁን። ኤልያስ አለው እግዚአብሔርን እያናገረው ነው በረድኤት ምን ወንክ ምን ገጠመ አለው እግዚአብሔር። አዎ የሰራዊት ጌታ እግዚአብሔር ይሁን አሁንስ ይብቃኝ ውሰደኝ ነቢያቶች ተገደሉ እውነተኛ አስተማሪዎች በሰይፍ ተሰየሙ ያንተ ስም ቀርቶ ጣዖት ተመለከ ስለዚህ ላንተ ቀንቻለሁና ለስሙ ቀንቻለሁና ይሄንን ከማላይበት ነቢያት ሲገደሉ ነቢያት ሲታረዱ ባንተ ስንፈንታ ጣዖት ስመለክ ከማይ እኔን አሰናብተኝ ማለት ውሰደኛል። አያችሁ ቅናት ማለት ይሄ ነው። ምን አደረገ ማለት ነው? አሁን ሞትን መረጠ ራሱን አሳልፎ ሰጠ ማለት ነው። የትምህርታችን ቁልፍ አላማ ይሄ ነው። ራሱን አሳልፎ ሰጠ ውሰደኝ። እግዚአብሔር ይፈልጋል ዛሬ እዚህ መካከል ከዚህ ጉባኤ መካከል እንደገባኝ የጉባኤው ዓላማ ይሄ ነው። ለእግዚአብሔር የሚቀና ደቀ መዝሙር፣ ለእግዚአብሔር የሚቀና ዘማሪ፣ ለእግዚአብሔር የሚቀና አገልጋይ፣ ለእግዚአብሔር ራሱን አሳልፎ የሚሰጥ መምህር ዛሬ ከዚህ ጉባኤ ከኔና ከናንተ መካከል እግዚአብሔር ይፈልጋል። ግን ያገኘውን ችግሩ እዚህ ላይ ነው እንግዲህ እና መንፈሳዊ ቅናት ራስን ለእግዚአብሔር አሳልፎ መስጠት ነው። ግልጽ ነው? ከነገራችሁ
እንደደከማችሁ እንደካወሩኑ መልካም ባጭሩ ይሄንን እናያለን። ሌላው ሶስተኛው መንፈሳዊ ቅናት በሶስተኛ ደረጃ የእውነተኛ ፍቅር መገለጫ ነው። ከነጋው በሶስተኛ ደረጃ መንፈሳዊ ቅናት የምንለው የእውነተኛ ፍቅር መገለጫ ነው። ምንድነው የሚባለው በዚህ በአለም እንኳን እስልን ገራችሁ እከሌ በከሌት ይቀናል ወይም እከሌት በከሌት ይቀናለች ሲባል ምን ማለት ይመስላችኋል? ምን ማለት ነው? እንደው በዚህ ወደ ዓለም እንኳን ብንመጣ ወይም አንድ ሰው በሚስቱ ይቀናል ወይም አንድ ሴት በባሏ ትቀናለች ሲባል ምን ማለት ነው? ምን ይመስላችኋል? ትክክለኛ መልስ ነው ያካባቢ ሰምቻለሁ ግን ከመምራኑ ስለሆነ አልቀበልም። ምን ማለት ይመስላችኋል? ያውቁታል አትልከም ነው የሚሉኝ አባታችን። ይወዳታል ማለት እኮ ነው። በትክክል ከልቡ ይወዳታል ማለት ነው። በፍጹም ካልወደዳት ሊቀና አይችልም። ግልጽ ነው? በፍጹም ካልወደደችው ሊቀና አይችልም። ስለሚወዳት ይቀናል፣ ስለምትወደው ትቀናለች። ስለዚህ ፍቅር የእውነተኛ ፍቅር መገለጫ ነው። ቅናት ማለት ነው የእውነተኛ ፍቅር መገለጫ ነው። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 22 ላይ እንዲሁም በምዕራፍ 9 ላይ እናገኘዋለን። ያ ስለነበረበት ስለ ብሉይ ኪዳኑ ሕግ ስለመጀመሪያው ሕግ ስለመጀመሪያው ሥርዓት አጥብቆ ይወድ ስለነበረ ያንን ያፈቅር ስለነበረ ስለዚያ ይቀና ነበረ። እግዚአብሔርን ያከብር ይወድ ስለነበረ ስለዚያ በሚገባ ይቀና ነበረ። በመቅናቱ የእግዚአብሔር አይደሉም ያላቸውን ሁሉ ምን ያደርግ ነበር? ያሳድዳቸው ነበረ። እና ከልቡ ስለነበረ እግዚአብሔር ደግሞ በዚህ አልተቀየመውም። እንዲሁም ይበልጡን በልጁ በክርስቶስ በኩል ለቅዱስ ጳውሎስ እግዚአብሔር ተገለጸለት። ለሁላችንም አምላካችን እግዚአብሔር ምስጢሩን ይግለጽልን። ስለዚህ ቅናት ባጭሩ ስንገልጸው ይህንን ይመስላል። ለእግዚአብሔር እንድንቀና የሚያደርገን ወይም እንድንቀና የሚሆነው ምን ስንሆን ነው የሚለውን ነው። ምን ብንመስል ነው ለእግዚአብሔር በትክክል ልንቀና የምንችለው? በአንደኛ ደረጃ ለእግዚአብሔር በትክክል ቀናተኛ የምንሆነው ለእግዚአብሔር የምንቀናው በመጀመሪያ ደረጃ እውነትን በትክክል ስናውቅና ስንረዳ ነው። ምን አልኩኝ? በትክክል ለእግዚአብሔር ልንቀና የምንችለው በትክክል ለእግዚአብሔር ቀንደን ራሳችን አሳልፈን መስጠት የምንችለው በትክክል በመጀመሪያ ደረጃ እውነትን ስናውቅ ነው። ብዙ ጊዜ በዘመናችን ዛሬ ቤተክርስቲያን የገጠማት ችግር ይሄ ነው። በቤተክርስቲያን ውስጥ ያሉ ከላይ ከአገልጋዮች ጀምሮ እስከ ታች ድረስ ብዙዎቻችን እውነትን አናውቅም። እውነትን ስለማናውቅ እውነትን ስላላያዝን እውነት ወይም በሌላ አገላለጽ ስልጣን ተገለጸልን በአገልግሎታችን ውጤት አናመጣም። የቤተ ክርስቲያን መሰረታዊ ችግሩ በዘመናችን ይሄ። በትክክል እውነትን ስንረዳ እውነትን ስናውቅ ነው ለእግዚአብሔር የምንቀነው ራሳችን አሳልፈን የምንሰጠው ራሳችን መስዋዕት የምናደርገው ራሳችን የምንለውጠው እኔ ያንተ ነኝ እኔ ካንተ ውጭ አይደለም ብለን ከእግዚአብሔር ጋር ልንሆን የምንችለው ሰፊ አገልግሎት ማበረከት የምንችለው በመጀመሪያ ደረጃ እውነትን ስናውቅ ነው።
ግልጽ ነው እውነትን ስናውቅ ነው ስለዚህ ስንቶቻችን እውነትን እናውቃለን አሁን የምናምን መልካም አይ ለሰው መገለጽ ለማየት ፈልጌ ነው አሁን የምናምን ስለ ቃልሽ አይደለም እኛ ራሳችን ሰምተናልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አምን አማን በአማን ውእቱ ክርስቶስ መድኃኒት አለ በአማን ውእቱ ክርስቶስ መድኃኒት አለ አሁን የምናምን አንቺ ስለአልሽ አንቺ ስለነገርሽን ሳይሆን እኛው ራሳችን መልስልኝ እስቲ አይት ሰምተናል አይተናል እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል ለመነሻ የተነሳውበት የእግዚአብሔር መለኮታዊ ቃል ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 2 ላይ ነው እንግዲህ ይህንን እውነቱን ያዩ እውነቱን ያወቁ እውነቱን የተረዱ ጥቂት የሰማርያ መንደር ሴቶች ናቸው ይህንን ኃይለ ቃል የተናገሩት ድቅድቅ በነበረው ጨለማ እውነት የተገለጸላቸው በጊዜው በወቅቱ ዓለም ይደብቀው የፈለገው እውነት የተገለጸላቸው እነዚህ ጥቂት ሰዎች ናቸው አምላካችን እግዚአብሔር እውነቱን ይግለጽልንላችሁ አሜን በሉ እስቲ ግለጽልን እግዚአብሔር እውነት ተደብቆብናል ወገኖች በአገልግሎታችን ውስጥ እውነት ያስፈልጋል ለዚያ ነው በአገልግሎታችን ውስጥ ብዙ ጊዜ ፍሬ ማናፈረው ሰብቼ ሰዎችን ማለውጠው ዘምረን ሰዎችን በዝማሪያችን የማንለውጠው ዝማሬ ሁሉ ከንቱ ሆኖ በዘመናችን በነገራችን ላይ በጣም ብዙ በርካታ ዘማሪዎች አሉ። ግን እውነትን ያውቃሉ ወይ? እውነትን ተረድተናል ወይ? እና እነዚህ ሰዎች በትክክል እውነት ስላዩ እውነት ስለተገለጸላቸው አሁን መስካሪ ያሻንም ነጋሪ ያስፈልገንም በእውነት እኛ ራሳችን አይተናል ሰምተናል በአማን ውጡ ክርስቶስ መድኃኒዓለ ክርስቶስ በእውነት ያለም መድኃኒት እንደሆነ አይተናል ወይም እናውቃለን ይህን ቃል ካነሰው በዚህ ቃል ውስጥ አውጥተን የምናየው እውነት የሚለውን እውነት ማን ነው እውነት ምንድነው ፕሮግራመሪ ሰዓትን ታሳየኛለህ ሰዓት እንዳልገድል በዚህ ውስጥ አንድ 6 ነጥቦች እና ያለን ባጭሩ ከኔ ጋር ናችሁ ስንት አልኳችሁ 6 መሰረታዊ ነጥቦችን እና ያለን እውነት ማለት ምን ማለት ነው እውነት ማለት ምን ማለት ነው አንደኛው ነው እሺ 45 ደቂቃ ነው የምታሳየኝ እህቴ ደግሞ አንድ 10 ብትመረቁኝ እናንተ ስንት ይሆናል ማለት ነው እውነት ማለት ምን ማለት ነው ምርቃን የለም ነው የምትለኝ እግዚኦ ይሄማ ኢትዮጵያዊ ባህላችን ነው በፍጹም ባህላችንም አንተው አዎ የሰዓት ምርቃን የተለመደ ነው ያለው አባታችን እውነት ማለት ምን ማለት ነው አይ በሳቃ ተጨርሶ ቢለዚቹ ሰዓት ደግሞ እውነት የምንለውስ ማንን ነው? እውነት ማለት ምን ማለት ነው? እውነት የምንለውስ ማንን ነው? እውነት የሆነው ጌታ እንዴት ይገለጣል? እውነትን እንዴት መረዳት እንችላለን? ጌታ በውስጣችን ሲገለጥና በጌታ መኖር የሚሉ 6 ኃይለ ቃሎች አሉ። እንግዲህ ባጭሩ 45 ደቂቃችን ሳታልቅ እውነት ማለት ምን ማለት ነው? እውነት ማለት ምን ማለት ነው? እንደ ባጭሩ ስንገልጸው እውነት ማለት እንግዲህ
ቋንቋው በነገራችን ላይ አዲስ አይደለም ለኛ ዝም ብለን ሙልጭ አድርገን ውሸትም ይያሸን እውነት እንላለን እውነት ነው እንላለን ግን እውነታችን ነው እውነት የምንለው ሲያንን ነው ወይ ነው እውነት ማለት ባጭሩ ሐሰት ስህተት ያልተቀላቀለበት ወይም ያልተደባለቀበት የሐሰትና የውሸት ፍጹም የሆነ ተቃራኒ ማለት ነው። ፍጹም ተቃራኒ ነው። በምንም አይነት መንገድ በምንም አይነት ሁኔታ እውነትና ሐሰት ተዛዝለው ወይም ተደባልቀው ሊሄዱ የሚችሉ ነገሮች አይደሉም በጭራሽ። እውነትና ሐሰት የተለያዩ ነገሮች ናቸው። በሌላ መልኩ እውነት ቅድም ስለ ቅናት እንደነገርኳችሁ ሁሉ የእግዚአብሔር መለኮታዊ ባህሪው እውነት ማለት የእግዚአብሔር መለኮታዊ ባህሪው ነው። የራሱ የኔነት ባህሪው ነው ይሄ። የራሱ የሆነ ባህሪው ነው። የማን? የእግዚአብሔር። ምን? እውነት። እውነት። ለዚህም ነው መጽሐፍ ቅዱሳችን ምን ይላል እግዚአብሔር ይዋሽ ዘንድ ወይም ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም ይላል። በፍጹም ሐሰት ይናገር ዘንድ ይዋሽ ዘንድ እግዚአብሔር ሰው አይደለም ይላል። ሰው ውሸታም ነው ወገኖች፣ አይገርማችሁ? ተሰደብክ እንዳትሉኝ አደራ እንግዲህ። ስለዚህ ይህ እውነት የራሱ ባህሪ ስለሆነ የራሱ መገለጫ ስለሆነ የራሱ መለኮታዊ ባህሪ ስለሆነ ይዋሽ ዘንድ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም። ሰው አይደለም ይላል። በኋላም በልጁ በክርስቶስ በኩል ሲናገር ይህንን የምናገኘው ዛሬ ማየት ትችላላችሁ፣ ዘኍልቍ ምዕራፍ 23 ቁጥር 19 ላይ የሚገኝ ቃል። በኋላም በልጁ በክርስቶስ በኩል እውነትን ሲገልጽ ወይም ሲናገር ንግግራችሁ ወይም ቃላችሁ አዎን ወይም አይደለም ይሁን፣ ከነዚህ የወጣ ከምንድን ነው ይላል? ከክፉ ነው። በሌላ አነጋገር የሐሰት ምንጩ ባህሪው ክፉ ከሆነው ከዲያብሎስ ነው ማለት ነው። ከክፉ ከዲያብሎስ ነው። ስለዚህ አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር ተገልጾ በሚያስተምርበት ወቅት ጊዜ ንግግራችሁ ወይም ቃላችሁ አዎን ወይም አይደለም ይሁን፣ ከዚህ የወጣ ከምን ማለት ከክፉ ነው ከክፉ ነው። ስለዚህ እውነት በመጀመሪያ ደረጃ ምንድን ነው አልኳችሁ? የእግዚአብሔር መለኮታዊ ባህሪው ነው። ሐሰት የሚናገር ደግሞ ከዲያብሎስ ነው። የሐሰት ምንጩ መነሻው ዲያብሎስ ነው። ሐሰትን የሚናገርም ከዲያብሎስ እንደሆነ አምላካችን እግዚአብሔር አሁንም በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ አባታችሁ የአባታችሁን ምኞት ልታደርጉ ትወዳላችሁ፣ እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆምም፣ ሐሰትን ሲናገር ከራሱ ጋር ይናገራል፣ የሐሰትም አባት ነውና ይላል። ስለዚህ የሐሰት የውሸት ምንጩ ዲያብሎስ፣ የእውነት ምንጩ እግዚአብሔር ነው ማለት ነው። እንግዲህ ባጭሩ ይህንን ካየን የእግዚአብሔር ምንጭ ነው ብለናል። እውነትስ የምንለው ማንን ነው? ምንጩ መነሻው እግዚአብሔር ነው ብለናል። እውነት የምንለው ማን ነው? እውነት የምንለው በዚህ የትምህርታችን ርዕስ
በዚህ ጉባኤ ላይ የምንነየው ዛሬ እውነት የምንለው ማን ነው? ምንድን ነው? የሚጨበጥ ነው? የሚዳሰስ ነው? አካል ያለው ነው? ግዙፍ ነው? ረዥም ነው? ወይስ አጭር ነው? ማን ነው እውነት? የሚነግረኝ ሰው? ባጭሩ መጽሐፍ ቅዱስ እንደሚነግረን እንይ እውነት ማን ነው? እንግዲህ ሐሰት ይናገር ዘንድ እግዚአብሔር ምን አይደለም ብለናል? ሰው አይደለም። ይሄንን ደግሞ በልጁ በክርስቶስ በኩል እግዚአብሔር ገልጾታል። ምን ይላል ጌታ? ምን ለስሙ ይሁንና ኢየሱስ ይላል። ኢየሱስ እኔ መንገድና እውነትም ሕይወትም ነኝ። በኔ በቀር የሚወጣ የለም። ክብርና ምስጋና ለሱ ይሁን። ስለዚህ እውነት መልስልኝ፣ ማን ነው እውነት? እንዳትለያዩ አደራችሁ። እርስ በርሷ የምትለያዩ መንግስት አጸናም ብሏል ጌታ። እውነት ማን ነው? እኔ ይላል የእግዚአብሔር ልጁ ኢየሱስ ክርስቶስ። እኔ መንገድና እውነት ሕይወትም ነኝ። በኔ በቀር ወደ አብ የሚወጣ ወይም የሚሄድ የለም። እኔ ብሎ ማን ነው የሚያለ? ኢየሱስ ክርስቶስ ነው። ስለዚህ የማይዋሸው እውነት የባህሪ የሆነ እውነት የግሉ የሆነ እውነት የራሱ የሆነ ኢየሱስ ክርስቶስ እኔ ምንድን ነኝ አለ? ሕይወት ነኝ አለ። መንገድ ነኝ አለ። መራመጃ ጎዳና ነኝ አለ። ከኔ ውጭ ሕይወት የለም። ከኔ ውጭ መንገድ የለም። ከኔ ውጭ ኑሮ የለም። እውነትና ሕይወት እኔ ነኝ አለ። ስለዚህ እንደ መጽሐፍ ቅዱሱ ሐሳብ እንደ ዛሬው የትምህርታችን ርዕስም እውነት የምንለው ማንን ነው? ልጁ ኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ኢየሱስ ክርስቶስ ነው። ሰዎች ያላወቁት ይህን እውነት ነው። በዘመናችን ሰዎች ያልተረዱት ይህን እውነት ነው። ይህንን እውነት ያላወቀ ይህንን እውነት ያልተረዳ ይህንን የእውነት መንገድ ያላወቀ ሰው ሊድ ልራመድ ይህንን ይወድቃል። የብዙዎች ችግር ነው ዛሬ። ይህንን እውነት ያላዘ ሰው ላስተምርም ትምህርቱ ፍሬ ያፈራል። ታስታውሳላችሁ በዚያ በጥንጫ ላይ የወደቀውን ዘር። ይህንን እውነት ያልተረዳ ዘማሪ ሊዘምር ቢልም በዝማሬው ሰዎችን ሊለውጥ ወይም የሰዎችን ሕሊና ሊያረሰርስ በጭራሽና በፍጹም አይችልም። ለዝማሬያችን፣ ለአገልግሎታችን፣ ለስብከታችን፣ ለቅዳሴያችን የሁሉ መሰረት ምንጭ የሆነውን እውነት የሆነውን ኢየሱስ ክርስቶስን ልንረዳውና ልናውቀው ያስፈልጋል። በእያንዳንዳችን ሕይወት ውስጥ እውነት የሆነ ጌታ እንዲገለጥ ፈቃዱ ይሆንልን። ስለዚህ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የሚገኝ መለኮታዊ ቃል ነው። ስለዚህ እውነት የምንለው ማንን ነው? እስቲ ንገሩላችሁም። እውነተኛ መንገድ፣ እውነተኛ ሕይወት፣ ወደ አብ የምንጓዝበት እውነተኛ መንገድ፣ ክብራችን ጭምር የሆነው ማን ነው? ኢየሱስ ክርስቶስ ነው። እውነት ማለት እሱ ነው። ኢየሱስ ክርስቶስ ነው። በሌላ መልኩ ምን ይላል ጌታ? አሁንም በወንጌሉ ቃልም ሥጋ ሆነ። ከኔ ጋር ናችሁ? ቃልም ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ ላይ አደረ። በጣም የሚደንቅ ቃል ነው። ትንሽ ሊከብዳችሁ ይችላል። ቃልም ሥጋ ሆነ፣ ጸጋና እውነትንም ነው ተመልቶ በእኛ ላይ አደረ። አንድ ልጅ ከአባቱ ዘንድ እንዳለው ክብር ያለውን ክብሩን አየን ነው የሚለው። ክብር የሰጠን አምላካችን በልዩ በኩል ነው። በልዩ በኩል ክብር የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ክብር ያየንበት ቃልም ሥጋ ሆነ። ይሄ ደቂቃ መከራ ገባ እኮ እናንተ። ቃልም ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ ላይ አደረ። ምንም ተመልቶ እውነትን ተመልቶ ነው። ምን ብለናል? በመጀመሪያ ይዋሽ ዘንድ እግዚአብሔር ሰው አይደለም።
ስለዚህ ጸጋና ዕውነትን ተመልቶ በእኛ ላይ አደረ ከአባቱ ዘንድ አንድ ልጅ እንዳለው ክብሩ በልጁ ዕውነት ሆኖ በልጁ በኢየሱስ ክርስቶስ በኩልም እኛ ምን አየን ይላል ክብሩን አየን ይላል ክብሩ ምስጋና ለስሙ ይሁን ክብሩን አየን ስለዚህ ዕውነት የሆነው ኢየሱስ ክርስቶስ ጸጋን የተቀበልንበት ምን ያዝልኝ የልጅነት ክብር ማዕረግ ያገኘንበት ወደ አብ የምንጓዝበት ወደ አብ የምንቀርብበት የዘላለም ህይወት የምናገኝበት እውነት ነው ማን ነው ኢየሱስ ክርስቶስ ይሄ ነው ሁሉም ነገሮች የምንበት ያገኘንበት ጸጋን የተቀበልንበት ነው ጸጋ ስጦታ ነው ምን አይነት ስጦታ የልጅነት ማዕረግ የልጅነት ክብር የተቀበልንበት ያየንበት የልጅነት ወግ ማዕረግ ያየንበት ወደ አብ የምንሄድበት የምንጓዝበት ወደ አብ የምንቀርብበት መንገድ ብቸኛው መንገድ ከዚህም በተጨማሪ የዘላለም ህይወት የዘላለም ድነት የምናገኝበት እውነት ኢየሱስ ክርስቶስ ነው ለዚህም ነው የቤተ ክርስቲያናችን ሊቅ ቅዱስ ወቄስ ጊዮርጊስ ዘጋስጫ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ምን ይላል ኢየሱስ ክርስቶስ አይቀርማችሁ ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ምን ማለት ነው የሚተረጉምልኝ ሰው አገልጋዮች አይደለም የሚሞክር ከመምህራን ውጭ እውነት የሆነው ኢየሱስ ክርስቶስ ምናችን ነው ይላል እስመልስልኝ ወገሳችን ነው ይላል ክብርና ምስጋና ለሱ ይሁን ወገሳችን ነው ልጁ ክርስቶስ ለክርስቲያኖች እውነተኛ ወገሳችን ወክብርነ ክብራችን ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ቀርን ማለት ምን ማለት ነው ቀንዳችን ነው ታውቃላችሁ ቀንድ የሰው ቀንድ አለ ወይ እንዳትሉኝ አደራችሁ መልካችን ነው ጌጣችን ነው ውበታችን ነው ለክርስቲያኖች ኢየሱስ ክርስቶስ እውነት የሆነው ጌታ ሞገሳችንና ክብራችን ነው ለላም ቀንዷ ምኗ ነው የሚሉት አባቶቻችን ክብሯ ነው ውበቷ ነው ለክርስቲያኖች ደግሞ እውነተኛ ክብራችን እውነተኛ ጌጣችን እውነተኛ ህይወታችን እውነተኛ ኑሯችን ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ እውነት የሆነው ኢየሱስ ክርስቶስ ነው ይላል ክብር ምስጋና ለሱ ይሁን ኢየሱስ ክርስቶስ ነው ጾዛ ጣሞ ለልሱ ይላል አሁንም ቅዱስ ጊዮርጊስ ዘጋስጫ ታላቅ ሊቅ ነው ጾዛ ጣሞ ለልሱ ውእቱ ኢየሱስ ክርስቶስ አልጫው የሚጣፈጠው በምንድን ነው ሲነገሩ ሴቶች ሴትነት አታውቁም ማለት ነው አልጫው የሚጣፈጠው በምንድን ነው በጨው ነው ጨው ትልቅ ቅመም ነው ታውቃላችሁ ይሄ አዝሙዱ ምናምኑ ጤናዳሙ ምንም ነው አይደለም ቅመም ትልቁ የቅመሞች ንጉስ ምንድን ነው ጨው ነው ይሄ አልጨው የሆነው ነገር የሚጣፈጠው በጨው ነው በጨው ከሌለበት ዝም ብሎ አሁን ተቸግረን ነው ዝም ያለ እድሜያችን ሁላችን በሽተኞች ነን ጨዋት ብሉ ጨዋት ብሉ ይሄ ዶክተሩ አስቸገረን እንጂ ጨው ቅመም ነው የህይወታችን ቅመም የኑሯችን ቅመም ማን እንደሆነ ታውቃላችሁ ሲነግረኝ አንድ ላይ እውነት የሆነው ኢየሱስ ክርስቶስ ነው ክብር ምስጋና ለሱ ይሁን ኢየሱስ ክርስቶስ ነው ስለዚህ ቅዱስ ጊዮርጊስ ዘጋስጫ ጸው ዘሃጣሞ ለልሱ ውእቱ ኢየሱስ ክርስቶስ ይሄ አልጨው የሚጣፍጥበት እውነተኛ የክርስቲያኖች ቅመም እውነት የሆነው ማን ነው አለ ኢየሱስ ክርስቶስ ነው ኢየሱስ ክርስቶስ የሌለበት ህይወት አልጫ ነው ኢየሱስ ክርስቶስ የሌለበት ጉዞ ገደል ነው ኢየሱስ ክርስቶስ የሌለበት አገልግሎት ከንቱ ነው ኢየሱስ ክርስቶስ የሌለበት ዝማሬ ከንቱ ነው ሁሉ የተሳካ ውጤትና ፍሬ ሊገኝበት የሚችለው እውነት በሆነው በኢየሱስ ክርስቶስ ነው ይህ ኢየሱስ ክርስቶስ በእያንዳንዳችን ህይወት ተገልጾ እውነት የሆነውን አገልግሎት እንድናገለግል አምላካችን ፈቃድ ይሁንልን እውነት የሆነው ጌታስ እንዴት ይገለጣል ነው ይህ ኢየሱስ ክርስቶስ እውነት የሆነው ጌታ እንዴት ይገለጣል ከኔ ጋር ናችሁ እንግዲህ ባጭሩ እውነት የሚገለጸው የሚገርማችሁ ነገር ለአማኞች በአማኞች በኩል ነው መገለጥ ያስፈልጋል
እምነት እንዲሆንላችሁ ይላል ሐዋርያው ቅዱስ ጳውሎስ እምነት እንዲሆንላችሁ በዘላለም ሕይወት ተስፋ እንዳምልኮት ያለውን እውነት እንዲያውቁ የተላከ ስለዚህም ሕይወት ይላል ቅድምን ብያችሁ ነበር የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ በዘመኑ ጊዜ መድኃኒት እግዚአብሔር እንዳዘዘ ለኔ አደራ በሰጠኝ ስብከት ቃሉን ገለጠ ይላል ስለዚህ እውነት ባጭር መልኩ መገለጥ ነው መገለጥ መገለጥ ታውቃላችሁ እውነት መገለጥ ነው ስንቶቻችን ተገልጾልናል እኛ ታስተውሱ ከሆነ ቅድም በመንገሻችን ላይ ያነሳናቸው ሴቶች ተገልጾላቸው ነው አልተማሩም እኮ ታውቃላችሁ ማንም መምህሩ ስለ ኢየሱስ ክርስቶስ አልሰበከላቸው እውነት ስለሆነው ጌታ ማንም አልነገራቸው ግን ምን ይሏል ስንገሩኝ አረግዚው ቅድም አባታችን የተናገሩት ነገር መተዝም ተገልጦላቸዋል ለዚህ ነው እንቺ ልትነግሪን አያስፈልገንም አሁን በመገለጽ በአማኑቱ ክርስቶስ መድን ዓለም በእውነት የዓለም መድኃኒት የሆነው ጌታ ተገልጾልናል ነው ለሁላችንም አምላካችን ይግለጽልን ተገልጾልናል ነው ስለዚህ እውነት መገለጥ ነው መገለጥ ነው በትምህርት በፍልስፍና በእውቀት ችሎታ መጻይ በሚናገላበት በመዝሙር የምናገኘው ነገር አይደለም እውነት መገለጥ ነው እንዴት ይገለጣል እናያለን ለዚህም ደግሞ ጌታ ራሱ እንዲህ ብሏል አይገርማችሁም ስለዚህ መገለጥ ራሱ ክርስቶስ ሲያስተምር በወንጌል አባቶ ይላል በጣም አንብቡት በጣም የሚገርም ጸሎት ነው ጸሎት ጭምር ነው አባቶ ሆይ ያነበባችሁት ነው የሰማይና የምድር ጌታ ሆይ ይህንን ከጥበበኞችና ካስተዋዮች ተውረ ለሕፃናት ስለገለጽክላቸው አመሰግናለሁ እግዚአብሔር የተመሰገነ ይሁን አሁን አባት ሆይ ይህ ፈቃድ በፊት ሆኗልና ሁሉ ከአባት ዘንድ ተሰጥቶኛል ከአብ በቀር ወልድን የሚያውቅ የለም ከወልድ በቀር ወልድ ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ከአብ በቀር አሁን ይገልጥለት ከሚፈቅድ በቀር የለም መገለጥ የሚያውቅ የለም መገለጥ ይያል ያለው አሁን ምን ነው እውነት የሆነውን ነገር ኢየሱስ ክርስቶስ ነው ስለዚህ ጌታ የባህሪ አባቱን እግዚአብሔር አሁን ስለምን አባት ሆይ ይሄንን ከጥበበኞች ካስተዋዮች ከዋቂዎች ሰውረ ለነዚህ ለታናሾቹ ለሕፃናት ስለገለጽክላቸው አመሰግናለሁ አለ በአሁኑ ሰዓት በአሁኑ ጊዜ ከዓለሙ መካከል እኛን ጠርቶ በቤቱ ሰብስቦ በቤቱ ቁጭ አድርጎ ይህንን የመገለጥ ቃል እንድንሰማ ከዓለማት ሕዝቦች ሰውሮ እኛን በዚህ ያስቀመጠ እግዚአብሔር ስሙ የተመሰገነ ይሁን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጽክላቸው አመሰግናለሁ አለ ሕፃናት የነበሩ ሰዎች ነበሩ አይገርማችሁ ከጥበበኞች ከዋቂዎች ይልቅ ጌታን የጌታን እውነትነት የተረዱ ሰዎች ነበሩና አምላካችን እግዚአብሔር ይህንን ምስጋና ወደ ባህሪ አባቱ ወደ እግዚአብሔር አቀረበ እውነት እንዴት መረዳት እንችላለን ሰዓት እየሄደ ስለሆነ እንግዲህ ፕሪንት አድርገን ልንሰጥ እንችላለን ይሄንን አላውቅም ይሄ የኔ እንትን አይደለም እኔ ባጭሩ መለኮቱን ሙሴን ከናበው ተራራ ኤልያስን በሳሰረገላ ሕፃናት የሆኑትን ሐዋርያትን ደግሞ በአካለ ሥጋ ራሱ ደግሞ የጉባኤው ሰብሳቢ ሆኖ በዛ በተራራው በተገኘ ጊዜ ይቅርታ ከዚያ በፊት ቅዱስ ጴጥሮስ እየተናገረውን ኃይለ ቃልን ከዚያ በፊት ጌታ ሐዋርያትን አንድ ጥያቄ ጠይቋቸው ነበር ሐዋርያትን አንድ ጥያቄ ጠይቆ ነበር ጌታ ማን ይልዎ ሰብረ ወልደው ዓለማያው እንዴ ሰዎች የሰው ልጅ
ማን ይሉታል ብለ ፈትሽዋቸው ነበር አንድ ወቅት አይገርማችሁ አሁን ቢፈትሽን ያንዳንዳችን ምን እንደምንመለስ ነው ያላውቅም እንጂ ማን ይሉታል ማን ነው ብለ ወሰለ ወልደዋለ ነው ይሄ ሰው ልጅ ማን ነው ብለ ይሉታል ብለ ሐዋርያትን ጠየቃቸውና ሐዋርያት እንደ ብዙ ነገር አሉ ሰዎች ማን ይሉታል ብሎ ነው የጠየቃቸው እና ያው የተሰማቸው ብዙ ጊዜ ይገርማቸዋል ስለ ሰው መናገር ያቅተን ጥያቄዎች ወለኛ ሲመጡ ነው የሚከውዱን እና ኤልያስ ነው ሙሴ ነው ገሚሶቹ ደግሞ መጥምቁ ዮሐንስ ነው የሚላሉ ብለው ያው ሰው የሚቀበጣጥረውን ነገር ሐዋርያትም ተናገሩ መልካም አለ ጌታ እናንተስ ማን ነው እሱ እስቲ መልስልኝ ያው ተምረናል በመጠኑም ቢሆን ማን ነው እሱ እ እውነት የሆነው ጌታ ይኸው እግዚአብሔር ልጅ ነው እናንተ ስላቸው ሐዋርያት ተነገጡ ይሄ ነው ችግሩ እንግዲህ ተነገጡ ፍም እና ቅዱስ ጴጥሮስ ትናንትም ተናግሬያለሁ ይመስለኛል ወለስ ተማሪ ነበርና ዋውሳ ጴጥሮስ ሆይ ይሉ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ ለም ሙሴም ኤልያስም መጥምቁ ዮሐንስም አይደለም አንተ ሕይወት የሆንክ ድነት የሆንክ እውነት የሆንክ የሕያው የእግዚአብሔር ልጁ ክርስቶስ ነህ አለው ምስጋና ለእግዚአብሔር ይሁን ሕያው የእግዚአብሔር ልጁ ነህ አለው ታዲያ ይህንን ግሩም የሆነ ቃል ሲመልስ ቅዱስ ጴጥሮስ ጌታ ተደነቀ አይገርማችሁ በጣም ነው ያስደነቀው ይሄን ቋንቋ አንቀጽልለታለ ለጌታ በጣም ተደነቀ እና ምን አለ መሰላችሁ እውነት እልሃለሁ ስምዖን ይሄንን ስጋና ደም አልገለጸልህም ምን አገለጸልህ አለው የሰማይ አባቴ እንጂ ነው ስለዚህ እውነት ምን ማለት ነው መገለጽ ነው ስለተማርን እውነት ላይገለጽልን ይችላል በቤተ ክርስቲያን ውስጥ ስለኖርን እውነት ላይገለጥልን ይችላል እውነት መገለጥ ነው ስጋዊ ደማዊ መምህር አስተምሮን ብዙ እውነት ላይገለጥልን ይችላል አይደለም ተማሪዎቹ በቤተ ክርስቲያን ውስጥ እኮ ብዙ መጻሕፍትን የሚያገላብጡ ብዙ በርካታ መምህራን አሉ የሚገርመውና የሚደንቀው ነገር ግን እውነትን አያውቁም አይገርማችሁ በጣም ብዙ መምህራን አሉ ይቅርታ አድርጉልኝና በጣም ብዙ መምህራን እውነትን የማያውቁ እውነትን ያልተረዱ ብሉይን አዲሱን በቃላቸው ሳይቀር እየሸነደሩ እንዳባታችን ወይ እየደገሙ በዛ ውስጥ እውነት የሆነውን ጌታ ኢየሱስ ክርስቶስን ያላወቁ በርካታ መምህራን አሉ እውነት እንዲቀጽላቸው እግዚአብሔር ፈቃድ ይሁንልን ስለዚህ እውነት መገለጥ ነው እውነት መገለጥ ነው ሐዋርያት እኮ ከክርስቶስ ጋር እየኖሩ አልተገለጸላቸው ከእሱ ጋር እየወጡ እየገቡ አላወቁትም ግን ከነሱ መካከል ጎበዝ የሆነው ተማሪው ቅዱስ ጴጥሮስ ስለተገለጸለት የለም አቅጣጫቸውን አሁን ቀየረላቸው አያችሁ የለም አንተ ሙሴ አይደለህም እግዚአብሔር ሙሴ ኤልያስ አይደለህም መጥምቁ ዮሐንስም አይደለም አንተ ውጡ የማይዋሸው የእግዚአብሔር ሕያው ልጅ አንተ የክርስቶስ ልጁ የእግዚአብሔር ልጁ ኢየሱስ ክርስቶስ ነህ አለው ስለዚህ እውነት ምንድነው ማለት ነው መገለጥ ነው መገለጥ ነው መገለጥ ነው በስጋ በደም የሚሆን ነገር አይደለም የማቴዎስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚገኝ ቃል ነው በፍልስፍና ብዙ መጻሕፍትን በማንበብም አይገለጽም እውነት ቅድም የሰጠዋችሁ ጌታ ሆይ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለምን ስለገለጽኩ አመሰግናለሁ አለው ለሕፃናት ስለዚህ ብዙ ፈላስፎች እውነትን አያውቁም ብዙ አንባቢዎች እውነትን አያውቁም ሕፃናት ግን ሲገለጽላቸው ማንን ያውቁታል እውነት የሆነውን ኢየሱስ ክርስቶስን ያውቁታል ማለት ነው በመዝሙር አይታወቅም አይገለጽ ብዙ መዝሙር ስለዘመርን ዘማሪን ስለሆነ ብቻ እውነትን ማወቅ አንችልም እንዲያውም ዘማሪዎች የነበሩት ትተውት ነው የተበታተኑ አታስታውሱ የማቴዎስ ወንጌል ምዕራፍ 26 ላይ ስናነብ
መዝሙር ከዘመሩ በኋላ ጌታ የሚመጣውን ነገር ያውቅ ነበርና ለጸሎት ወደ ጌቴሰማኒ ሲሄድ ያ ጨለማው ሲመጣ የመከራው የችግሩ ሰዓት ሲመጣ ከሱ ጋር ይዘምሩ የነበሩ ትተው ሸሹ ነው የሚለው። ከመሸሽ እግዚአብሔር ያድነን ይሰውረን። እውነት በመዝሙር አይገለጥም። እውነት መገለጽ ነው። እውነት መገለጽ ነው። በደቀ መዝሙርነትም አይታወቅ። አይገርማችሁም? እንግዲህ ቅድም እንደነገርኳችሁ ሐዋርያት አላወቁትም። ጴጥሮስ ነው ከነሱ መካከል ያወቀው። እንደውም አንዱ ደቀ መዝሙር ምን ወጣ ይቆጣ ኢየሱስም አለው እንዴ አንተ ፊልጶስ ሆይ አብን አሳየንና ይበቃናል ብሎት ነው። ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴት አብን አሳየን ብለህ ትላለህ ነው ያለው። አውሮት ይሮኩ ነው። አይገርማችሁ? ብዙዎቻችን ችግራችን ይሄ ነው። በቤተክርስቲያን እየኖር እየዘመርን እየቀደስ እንዲሁም አንዳንዶቻችን ስጋ ወደሙን እየተቀበል እውነት የሆነው ኢየሱስ ክርስቶስን አናውቀው። ብዙዎቻችን እየዘመርን እውነት የሆነው ኢየሱስ ክርስቶስን አናውቀው። ስለዚህ ምን አለ ጌታ? ከኔ ጋር እየኖር ከኔ ጋር ኑረ እንዴት አብን አሳየን ብለ ትለምናለ? አንተ ደካማ ነህ። ድካማችን እግዚአብሔር ያስወግድ። ያለማወቅ ጠመማችን ይህ እንዳናውቅ ያደረገውን ክፉን መንፈስ እንዳንረዳ ያደረገውን ክፉን መንፈስ እግዚአብሔር ከእያንዳንዳችን አይምሮ ላይ ያስወግድልን። ስለዚህ እውነት በደቀ መዝሙርነት ብቻ አይገለጥም። እውነት በማንበብ አይገለጽም። የሐዋርያት ሥራ ላይ ስትመለከቱ ያ ኢትዮጵያዊን ጃንደረባ ስለምን ነበር የሚያነበው? ስለ ጌታ ስቃይ፣ ስለ ጌታ መታረድ፣ ስለ መከራ ነበር የሚያነብ። ያነበዋል ግን አላወቀውም። ታውቀዋለህ ነው ያለው። መገለጽ ሲላክለት ከእግዚአብሔር ፊልጶስ የምታነበውን ታውቀዋለህ ሲለው እንዴት አውቀዋለሁ ነው ያለ። ያ ጎበዝ ኢትዮጵያዊ ነበር እና መገለጥ መጣለት። በማን በኩል? በፊልጶስ በኩል መገለጥ ሲመጣለት ኢየሱስ ክርስቶስን አወቀውና በስሙ ተጠምቆ ምን ሆነ ነው የሚለው? ቤተሰብ ሆነ። የማን? የእግዚአብሔር ነው። ጌታ ሆይ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት እንስራና ቤት እንኑር አለ። በዚህ እንኑር። ቤት ያ ጌታ በተገለጸበት ቦታ ነው። አንድ ለአንተ ነው ያለው። ልብ በሉ፣ አንድ ለሙሴ፣ አንድ ለኤልያስ። እሱና ጓደኞቹስ መኖሪያቸው ምን ነበር? እስኪ ንገረኝ። ጎበዝ የሆነ ተማሪ ሆን። እግዚአብሔር ቃለ ሕይወት ያሰማልን በሉልኝ። ምን ነው ቀናችሁ እንዴ? ምን አለ ብታጨበጭቡለት? አይገርማችሁም? መኖሪያቸው ህይወታቸው በአንደኛ ደረጃ ክርስቶስ ነበር። ክርስቶስን የያዘ ጌታን የያዘ ጌታ በውስጡ የተገለጸለት ሰው ቤት አያስፈልገው። ይሄን ታውቃለህ? መኖሪያ አያስፈልገው። ቤቱ ክርስቶስ ይሆናል። መኖሪያው ክርስቶስ ይሆናል። ከተማው ሳይቀር ክርስቶስ ይሆንለታል። ስለዚህ ጌታ ለተገለጸለት ለቅዱስ ጴጥሮስ ለሱ የምድራዊ ቤቱ ምንም አልነበረም። ጌታ ስለያዘ ከጌታ ጋር ስለሆነ ለሙሴና ለአንተ ብቻ ቤት እንስራና ከአንተ ጋር በዚህ እንኑር ነው። ሁለተኛው ነገር የምንረዳው እዚህ ላይ ለራሱ አይልም። ክርስቲያን ራሱን ባዶ ያደርጋል። እግዚአብሔር የተገለጸለት እውነት የተገለጸለት ሰው ምንጊዜም ራሱን ባዶ ነው የሚያደርግ። ራስ ወዳድ አይሆንም። ብዙዎቻችን እኮ ዛሬ ችግራችን ይሄ ነው። እውነት ነው የምላችሁ። እንዲሁ ከላይ ከሰባችሁ ከጳጳሱ ልበል ይሁን እንዲሁ ከላይ ከመሪዎች ጀምር ራስ ወዳዶች እየሆንን ነው። ፍሬያና ፈራያል። ቤተክርስቲያኒቷ ልትለወጥ ያለች ህዝቡ አልረዳ አልማር ያለ ራስ ወዳዶች እየሆንን ነው። እና እኮ በመጀመሪያው ምዕት ዓመት ቤተክርስቲያን የመሰረቱ ጀግኖች አባቶቻችን ለራሳቸው የማይሉ ቅንጣት ያህል ፍሬ ያህል ለራሳቸው የሆነ ነገር የሌላቸው እውነተኛ መሪዎች ስለነበሩ እና ክርስቶስ ሲገለጽ እውነት ሲገለጽልን ለራሳችን አንልም። እንዲያውም ለሰዎች እንኖራለን። ለወንድም የመኖር እጀምራለሁ፣ ለእህት የመኖር እጀምራለሁ፣ ስለ ወንድም የማሰብ እጀምራለሁ፣ ስለ እህት የመጨነቅ እጀምራለሁ። ለምን? እውነት የሆነው ክርስቶስ በውስጤ ነግሷልና፣ በውስጣችን ክርስቶስ እንዲነግስ ፈቃዱ ይሁንልን።
ጌታ ሁሉን ነገር ህይወትን መንገድን መሆኑን እናውቃለን። ሶስተኛው ከኔ ጋር ናችሁ? አለን ሳታዛችሁ። ጌታ ህይወትን መንገድን ሁሉን ነገር እሱ እንደሆነ እናውቃለን። ምን ስንሆን ነው? በውስጣችን ክርስቶስ ሲገለጽ ሲነግስ በውስጣችን ክርስቶስ ሲነግስ በመጀመሪያ ደረጃ ምን ልያቸዋለሁ? ስንታስተውሉ አላዛችሁት የጌታን ክብርና ያለን። በሁለተኛ ደረጃ ለራሳችን አንኖርም ለሰው መኖርን ጀምራለን። በሶስተኛ ደረጃ ሁሉ ነገራችን ክርስቶስ እሱ እንደሆነ እናውቃለን። ልስታችሁ የዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ትራንት የነበራችሁ ጌታ ደቀ መዛሙርቱን አሁንም አንድ ጥያቄ ጠይቋቸው ነበር። እዛ በሚያስተምርበት ወቅት የሚያስተምራቸው ሰዎች የሆነ ትምህርት ካስተማራቸው በኋላ ትምህርቱ ስለከበዳቸው ከነበረበት ምኩራብ ይወጡ እንደው ነበር። በቅፍርናሆም ከተማ መካከል በነበረ ምኩራብ ሲያስተምር እና ይከባል ነገር ነው ያሉ ይወጡ ሲሄዱ ጌታ ደቀ መዛሙርቱን ምን አላቸው? እናንተም ምን ትፈልጋላችሁን? አላቸው። እንደዚህ ምን ትፈልጋላችሁን? አለ። አሁንም ቅዱስ ጴጥሮስ ጎበዝ ተማሪ ስለነበረ ዋውሳ ጴጥሮስ ወይ ይሎ እግዚኦ ሐረነኒ ነሐውር እንዘ ቃለ ሕይወት ዘላለም በከ። ጌታ ሆይ እኛ ሁሉ ካንተ ተለይተው ቢሄዱ እኛ ካንተ አንለይም ማለት መገለጥ ማለት ይሄ ነው። አንለይም እኛ ካንተ። ሁሉ ትተው ቢሄዱ ሁሉ ቢወጡ እኛ ካንተ አንለይም። ለምን? እንዘ ቃለ ሕይወት ዘላለም በከ። አንተ ሕይወት ቃል አለ ወይም አንተ ሕይወት ነህ፣ አንተ ድነት ነህ። ሕይወት ድነት ከሆንከው ጌታ ካንተ እንዴት እንለያለን? ካንተ አንለይም አለ። ይሄን ስለዚህ እኒ ነገሮች በውስጣችን ይነግሳሉ ማለት ነው። ከእግዚአብሔር ጋር እንድንኖር የእግዚአብሔር ፈቃዱ ይሁንልን። ሌላው እንግዲህ የመጨረሻው ጨርሻለሁ። እነዚህ ነገሮች በሕይወታችን ከመንጸባረቃቸውን በተጨማሪ በጌታ ውስጥ ስንኖር ሞት አይነገስም። ከጌታ ጋር የሚኖሩ ሰዎች አይሞቱም። ደስ ይበላችሁ። እግዚአብሔርን አታመሰግኑ? ሞት የለም። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉም በአዳም እንደሚሞቱ እንዲሁ በክርስቶስ ደግሞ ሕያዋን ይሆናሉ ይላል። በማን በኩል? እውነት ሆነው በልጁ በክርስቶስ በኩል። ክብር ምስጋና ለስሙ ይሁን። ሕያዋን ነን እኛ። ይሄ ነው ሕያዋን የምንሆነው፣ እውነት የሆነው ክርስቶስ ስናውቅ ነው። እውነት የሆነው ክርስቶስ በውስጣችን ሲገለጽ ነው። ስለዚህ ከክርስቶስ ጋር ላሉ ሰዎች አመናችሁም አላመናችሁም ሞት የለባቸውም። ስለዚህ እኛ ከማን ጋር ነን? ከክርስቶስ ጋር ነን፣ አንሞትም። በዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 21 እንደገና አሁንም እዚህ ምዕራፍ 15 ላይ ይሄ ሞት በክርስቶስ በኩል ተወግቶ የተጣለ መሆኑን፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ኢሳይያስ ምዕራፍ 35 ቁጥር 10 ራእይ ምዕራፍ 7 ቁጥር 13 ላይ እናገኛለን። መጽሐፍ ቅዱሱን አንብቡት። ስለዚህ ሕይወት የሆነ ጌታ፣ እውነት የሆነ ጌታ ካወቅ ከተረዳን፣ እውነት የሆነውን ጌታ አውቀን ተረድተን ከሱ ጋር ከሆን እኛ ሕይወት ከሆነው ጌታ ጋር ለዘላለም እንኖራለን ማለት ነው። እውነት የሆነውን ጌታ አውቀን ተረድተን እውነት የሆነው ጌታ ጋር እንድንኖር የአምላካችን የእግዚአብሔር ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ያስተማሩን መምህራችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን።